የተወደዳችሁ ተመልካቾቻችን ኢባ ሰንበት ፕሮግራማችን ልዩ ልዩ ፕሮግራሞችን ወደ እናንተ አድርሰው አሁን ደግሞ የእንግዳ ሰዓታችን ላይ ነው የምንገኘው። የዛሬ እንግዳችን እንግዲህ ፓስተር ሚካኤል ተሰማ በካናዳ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ቦርድ አባል የነበሩ እንዲሁም ደግሞ በቶሮንቶ የአብያተ ክርስቲያናት ህብረት መሪ የነበሩ ናቸው። እንዲሁም አሁን ደግሞ በኢትዮጵያ ቢሪያል ሊደርሺፕ ኢንስቲትዩት ፕሬዚዳንት ናቸው፣ መስራችም ናቸው የትምህርት ቤቱ። በዛው በቶሮንቶ የፍቅር ወንጌል ቤተክርስቲያን መሪ ነዎት እና ከእሳቸው ጋር ቆይታ የምናደርግ ነው የሚሆነው። እንኳን ደህና መጡ ለማለት እወዳለሁ። በቅድሚያ እስኪ በደንብ አጫውቱን። በብዙ ኃላፊነት በብዙ መሪነት አገልግለዋል፣ አሁንም ደግሞ እያገለገሉ ነው የሚገኙት። እኔ ግን ፓስተር ማይክ ስለለመደብኝ እንደው እየከበደ ይኖረኛው። የፈረንጅ ስም ይመስላል ፓስተር ማይክ እንጂ ብዙ ሰው በዛ ስም ነው የሚጠቀመው። ሚካኤል ከሚለው ይልቅ የእንግሊዘኛውን ማይክ የሚለው ነው የሚጠቀመው። ሁለቱም ግን ለፈረንጁም ለአበሻውም የሚመች ስም ስለሆነ ይስማማኛል። ጥሩ ነው፣ ተፈቅዶልናል ፓስተር ማይክ ለማለት እናመሰግናለን። እንደው ፓስተር በዚህ በኢትዮጵያ ውስጥ ቤሪያ ሊደርሺፕ ኢንስቲትዩትን ሲመሰርቱ ስለ መሪነት መቼም የተወሰነ ነገር እንዳለዎት ነው የሚያሳየው። ምክንያቱም ብዙዎች እዚህ ሲመጡ ከካናዳ ነው የመጡት፣ እዚህ መጥተው የተለያዩ ኢንቨስትመንቶች ላይ እንደ ገንዘብ መዋለ ንዋያቸውን ሲያፈሱ እናያለን። ይሄኛውን ማድረጉ በራሱ ትልቅ ነገር ነው እና እንደው መሪነትን ከዚያ ጋር እንዴት እንደሚገልጹት አያይዤ ላንሳለሁት። ወደ ትምህርት ልሄድ ነው ማለት ነው። ጥሩ እግዚአብሔር ይመስገን። ትናንትናም እንደዚሁ ሊደርሺፕ ሴሚናር ስሰጥ ነበረ እና ጥሩ ኢንተራክሽን ነበረን አብረውኝ ካሉት ሰዎች ጋር። ነን ፕሮፊት ኦርጋናይዜሽን ነበሩ እና ለምን መጣሁኝ አልኳቸው። ለምንድን ነው የመጣሁት ወደዚህ ሀገር ለምን መጣሁኝ? እንዲያውም አንድ ዝም ብዬ ስመነጫጭራት የነበርኩት ስዕል ናት። ሰዓሊ አይደለሁም ግን እንደው እግዚአብሔር ሰጠኝ እንደ ብሉ ፕሪንት ብዬ የመነጫጨርኳት ስዕል ነበረች፣ ከ21 ዓመት በፊት ማለት ነው። እዛ ውስጥ ቤተክርስቲያን ስዕል አለባት፣ እዛ ውስጥ የመሪዎች ፋብሪካ የምትል አለባት፣ ከ21 ዓመት በፊት እንግዲህ እና ሌሎች ልጆች ልሰራቸው ያሉትን እና እግዚአብሔር ሰጥቶኛል ብዬ ያልኩትን ነገር መነጫጭሬያት አለው እና እንዲያውም ሳሮማሪዮ የመክፈቻ ፕሮግራም የተደረገ ጊዜ ዶክተር ወዳጄ ነህ በጣም ወዳጄና ጓደኛዬ ነው እና እችን ስዕል አለ በፓወርፖይንትን ከ21 ዓመት በፊት አውቃት ነበረ አያት ነበረ። እንደዛ ስለው እግዚአብሔር እንደዛ ሰጥቷቸው በህይወት የሌሉ አሉ፣ ሊጀምሩ አስበው ያልጀምሩ አሉ። አሁን እቺ ስዕል ግን በስራ ላይ ውላ ማየቴ እግዚአብሔር እንዳመሰግን ሆናል እና ስለዚህ መሪነት የሚለው ስናገር ትናንትና የተናገርኩት ልድገምላችሁ እና ፋይቭ ፒ ስላቸዋለሁ አምስት ፒዎች ብዬ ነው የማስቀምጠው እና መሪነት ከፓሽን ይጀምራል። በጣም ቪዥን አንድ ነገር ነው፣ ግን ያ ቪዥን በፓሽን የተሞላ ሲሆን የአማርኛውን ትርጉም አንድ ሰው አውሶ ነበር ፓሽን የሚለውን ነገር። እኔ ጽኑ ፍላጎት ስለው እሱ ደግሞ ፍላሂሮት ነው እንደዚህ ነገር አለ። በቃ የጋለ ስሜት እና ነህሚያን ነው የማስበው። ነህሚያ በጣም ቤተመንግስት ውስጥ ነው የተቀመጠው፣ የንጉስ ባለሟል ነው፣ በጣም የተመቸ ስፍራ ነው ያለው እና ኢየሩሳሌም ፈርሳለች እንደው የፍርስራሽ ክምር ሆናለች ብለው ሲሉት በጣም በትልቅ ፓሽን መሞላቱ እንዲናገር በጣም በጣም አዘንኩኝ አለ። በቃ ትልቅ ሸክም ተሰማኝ አለ እና ከቤሪያ ከጀመርኩኝ እንግዲህ ወደዛ ነው የሚሄደው እና ያቺ እግዚአብሔር ሰጥቶኛል የምለው በልቤ ውስጥ ያስቀመጠው ልክ እንደ ነህምያ ሊደርሺፕ ፉል ኦፍ ፓሽን ከሆነ ነው። መሪ እንግዲህ ማለት ኢንፍሉዌንሻል ማለት ነው አይደለም፣ ሌሎቹ ላይ ተጽዕኖ የሚያመጣ ወይንም ደግሞ ሌሎችን በዛ እግዚአብሔር በሰጠው ተጽዕኖ የሚመራ ማለት ነው። ግን የሚመራ ብቻ ሳይሆን የግድ መሪ ነኝ ብሎ ካለ ወይንም ደግሞ የመሪነት ስጦታ እግዚአብሔር ሰጥቶኛል ካለ ተከታዮች መኖር አለባቸው፣ ወይንም ደግሞ የሚሰሙት ሰዎች መኖር አለባቸው። ተጽዕኖ ፈጣሪ ነው ካለ አንድ አባባል አለ፣ እንዲያውም ራስህን መሪ አድርገህ የምትጓዝ ከሆነ እና የሚከተልህ ከሌለ ዩ አር ኖት ሊዲንግ በት ዩ አር ዎኪንግ ይባላል። እውነት ነው፣ ተከታይ ከሌለ ዩ አር ዎክ። ስለዚህ ነህምያ ጥሩ ምሳሌ ይሆናልና በጣም በትልቅ ፓሽን ተሞልቶ
ከዛ ከነበረበት ምቾት ከነበረበት ቦታ ከነበረበት ድሮት ለሱ ሁሉ ነገር ኮንቪኒንስ ከሆነበት ቦታ ላይ ወጥቶ ነው ወደ ኢየሩሳሌም ሄደው ስለዚህ ራሴን እንደ ነህሚያን ባላስቀምጠው ግን እግዚአብሔር ከሰጠኝ ሸክም የተነሳ ወደዚች ምድሬ ወደ ኢትዮጵያ ተመልሻለሁና እሱ እንግዲህ ብዙ ታሪክ አለው መመለስ ያልመሰለኝ ጊዜ አለ በደርግ ጊዜ ነው በጉሩ ምስልና ያወጣውትና በቃችን ሀገር ሁለተኛ አላያትም ይያልኩ ነው ያወጣውትና ንስሐ ገብቼ እንደገና የተመለስኩት 24 ዓመት በኋላ ማለት ነው ወደዚህ መጣሁኝ ብዬ ስል ወይንም ደግሞ መሪነትን ብለን ስንል I think marinate leadership is not a position but it's an action ይባላል በተግባር የምንተረጉመው እንጂ አንድ ሰው በስልጣንና አንድ ቦታ ስለያዘ ቅድም ያላችሁትን ታይትል ሁሉ ስለተደረደረ እየመራሁኝ ነው ማለት አይደለም በተለይኛ አሁን በቤሪያ በቁና ጤነኛ አይደለም ምንለው ስለዚህ ጤነኛ አመራር ማለት ምንድነው ብለን ስንል ታይትሉን ማያዝ ነው ወይስ በአክሽን መግለጽ ነው የምናመጣው ተጽኖ ምንድነው ጤነኛ ነው ወይ ምንድነውና አሁን እዴ ስትጠይቀኝ ሄቨን ስትጠይቀኝ ብዙዎች ይመጣሉ ለኢንቨስትመንት አገራቸውን ለማሳደግ እንደገና ደግሞ ትርፋማ ለመሆን የሚጠቅም ነገር ለመፍጠር እና ብዙ ጊዜ እኔ ምንላለው የጆን ኤፍ ኬኔዲን አባባል ብዙ ጊዜ ተጠቅመበታለሁ ምን አለ ጆን ኤፍ ኬኔዲ what we are asking is what we can do for the country rather than the country do for us ትልቅ አባባል ነው እኛ ለሀገራችንና ለምድራችን የምናደርገውን ነገርና የሚጠቅመውን ነገር ፈላጊዎች እንጂ እኛን የሚጠቅመንን ነገር ለማግኘት አይደለም ዋይት ሃውስ የገባ ነው ብሎ ይላልና ስለዚህ ወደዚህ ስመጣ ለመጠቀም ነው ወይስ ለመጥቀም ነው ራሴን ሁሉ ጊዜ የምጠይቅበት ቼክ ማርክና ባላንስ ማረግበት ነገር ነውና ነህሚያን ካየ ነው ለመጥቀም ነው የወጣው በቃ ከዛ ከድሎቱ ከምቾቱ ሁሉ ነገር ኮንቪኒየንስ ከሆነለት ቦታ ላይ የወጣው ለመጥቀም ነው ስለዚህ አንድ መሪ ሸክም አለኝ ብሎ ለመጥቀም ራሱን የሚያዘጋጅ ከሆነና የሚያረጋው ነገር ሁሉ ሌሎችን ሰክሰስፉል ለማድረግና ለመጥቀም ከሆነ ጥሩ አመራር አለ ብየላለሁ እንግዲህ አዎ ፓስተር እንግዲህ በጣም ደስ ይላል ይሄው እንዳልሽው በተለያየ አቅጣጫ ለመጠቀምም ለመጥቀምም የሚሰው ሰዎች አሉ ፓስተር ግን ዳይሬክት በተለይ ደግሞ በትምህርት አቅጣጫ የኛን ማህበረሰብ ኢትዮጵያውያንን ለመጥቀም እያደረክ ያለው ነገር በጣም በጣም ማመስግነውና ማበረታታው ነው እግዚአብሔር ይባርክ ለማለት ወዳለ በዚሁ ስለ ቤሪያም ወደ በኋላ እናነሳለን ግን አንድን ሰው ብቁና ጤናማ መሪ ነው ልንለው የምንችለው ምን ሆኖ ሲገኝ ነው ምን አይነት ባህሪዎች ሲታዩበት ነው ይሄ ሰው ብቁ መሪ ነው ማለት የሚቻለው አሁንም እንግዲህ ወደዚህ ወደ አምስቱ ፒዎች ልንሄድ ነው ነህሚያ ሸክም ተሰማው አልኳችሁ እና ሁልጊዜ ሸክም የተሸከመ ሰው ጎንበስ ነው የሚለው ቀና ብሎ እንዲህ ብሎ አይሄድም እና የሚቀጥለው ስቴፕ ያደረገው ነህሚያ አምስት ፒዎች እንዳልኳችሁ ሂ ፕሬ እና በጣም በጾምና በጸሎት አለ ሸክም ተሰምቶታል ሸክሙን ግን ራሱ ፊክሰር አይሆን አልሆነም ጤነኛ የሆነ መሪ እኔ ነኝ የማረገው እኔ ነኝ የምችለው እኔ ነኝ የማቀው እኔን የማይላችሁ የሚል መሆን የለበትም ከሁሉ በላይ እግዚአብሔር ነው የሚችለው እግዚአብሔር ነው የሚያቀው እግዚአብሔር ነው የሚያሰማራኝ እግዚአብሔር ነው የሚመራኝ ብሎ ስላሰበ ከሸክም ተሰምቶኛል ብሎ ዝም ብሎ በስሜት አልሄደም ሂ ፕሬ እና ያለ ቀን እጾምና ጸልይ ነበር ምን ማለት ነው አቅሙን ያውቃል በቃ እኔ ጥሩ ብቁ ጤነኛ መሪ የምለው አቅሙን የሚያቀ ነው መቼም ዘፈን ነው እንጂ አቅምን አውቆ መኖር ጥሩ ነው የሚል መዝሙር እንዳይመስላችሁና አቅምን ማወቅ ጥሩ ነው በቃ እኔ አልችልም እኔ አላውቅም እኔ አልገባኝም እነ ዳንኤል እነ ስቄል እኔ አላውቅም ነው ያሉት በቃ እኔ አልችልምና የሚያቀውንና የሚችለውን እግዚአብሔርን አስቀድሞ ሂ ፕሬይ ነገር ግን እሱም ብቻ አይደለም ያደረገው ይሄ ሰው በቃ ጤነኝነቱን የምታቆትና ለብቃት ራሱን እንዳዘጋጀ የምታቆት በሶስተኛ ብዬ የምለው ነገር ምንድነው ፖሲቢሊቲ ምን አለ ወይንም ደግሞ ኦፖርቹኒቲ ምን አለ ሲል ንጉሱ የሚያስፈልገኝ ነገር እንዲሰጠኝ ብሎ ወደ ንጉሱ ፊት ምራፍ 2 ላይ ስትሄዱ ወደ ንጉሱ ፊት ሲሄድ ምን ነው ፊት ተቆራለው ምን ሆንካለው ምን ላለው ነው ኦፖርቹኒቲ ካምስ ዋንስ ኢን ላይፍ ታይም አንዳንድ ጊዜ የሚመጣው አጋጣሚ ከሰው ጋር ብትተዋወቁ ከሰው ጋር እንደምን ነው ብትባባሉ
يهونا كونكشن بيفتر لاتشو يعنن opportunity على مالف مكنياتهم جمر بامارة سفرة ودرك اتشلين يرستيم توابي اتشلين يميرونا ياتشي دل فانتاتشن نغزيابير يامت اوال بامان قرأ اتشلين لمسالي داويت هيدنا سنكا قبل بلو سيبال ني سنكا قبائن ين دي بلو عالا ياتشن اغل قليزو هيدو سيم ملس نغسونو تملس نا عندان رغزي بيوتا اتشن يميمتو opportunity وچالو نا لك نغسو في سيكارو منو في تتقرسين this is the right opportunity على مالك قتلو مندنو اراتنياو في بي يملو provision بزو غزي تنهنيا يهونه نغر تجمرو انديالق يتاسبو راي وده فصاميون ديمطا يمياسبسو اغزابير فيجن ستونيال سلازي provisionو ندمو ندي ستاي افلغالو بلو سيطيق معناتنا اراتنياو في ፕሮቪዥኑን የሚያስፈልገኝ ነገር ንጉሱን እንዲሰጠኝ ጠየቁኝ የሰማይ አምላክንም ደሞ ለመንኩኛል ብዙ ነገር አለ እዚህ ምን አርገው እዚህ ምን ሰራው ትልቅ ፕሮጀክት አለ ትልቅ ራዕይ አለ በአገር ደረጃ በመስሪያ ቤት ደረጃ በቤተ ክርስቲያን ደረጃ ብዙ ጊዜ ፕሮቪዥን የሚያስፈልገን አይመስለንም ቪዥን ትልቅ እኮ ቪዥን አለ ግን ፕሮቪዥን ያስፈልጋል እንደው ለዚህ እንደው አሜን ብትሉ ጥሩ ነው አሜን ምክንያቱም የሚያስፈልገን አይመስለንም ግን ያስፈልገናል የነጮቹ የምኖርበት ሀገር አንደኛ በጣም ስትራቴጂካል አድርገው የሚይዙ ይሄንን እኔ አሁን ከራሴ እንግዲህ ወደ ቢሪያስን መጣ የተማርኩበት ነገር እነግራቸዋለሁ አንድ ነገር ሲያስቡ ስትራቴጂካል ፕላን ብለው ጠየቁ ለምሳሌ ይሄንን ስታስብ ይሄንን ስታደርግ አብረን እንድንሰራ በዩኒቨርሲቲ ደረጃ ስትራቴጂካል ፕላን አለ ሆይ እኛ ደግሞ ብዙ ጊዜ በቃ ራንደም ላይ ብድግ አድርገን አንድ ነገር እናረጋለን ብለን ነው የሚሄደው ግን ጥሩ አመራር ጥሩ መሪ ለዚህ ነገር የሚበቃ ፕሮቪዥን አለኝ ወይ ለዚህ የሚበቃ ባጀት አለኝ ወይ እንግዲህ እምነት ያስፈልጋል አይደል ከእምነት ጋር ጸሎት ያስፈልጋል سنጸልይ ግን ለምንድን ነው ምንጸልየው እግዚአብሔር ፕሮቫይድ እንዲያደርገን ነው ምክንያቱም እግዚአብሔር ያዘጋጃል እና የሚያስፈልገኝ ነገር ሁሉ ሰጠኛል ተመልከቱ በእንዲህ አይነት ፕሪፓሬሽን ይወጣ ሰው ወደዛ ሲሄድ ምንድነው ማደርገው አሁን ይሄንን ፍርስራሽ እንዴት ነው መሰራው ምን ባደርግ የሚለው ነገር እንዳይመጣ በኋላ ወደ በቃ ሪቨርስ እንዳይሆን በኋላው ጀምሮ ወደ ፊት እንዳይሆን የሚያስፈልገውን ነገር ጠየቀ የሚያስፈልገውን ነገር ደግሞ ንጉሱ ሰጠኛል ይሄ አምስተኛው ብዬ የምላችሁ በቃ በቁና ጤነኛ ከመያደርገው በጣም በጣም ኢምፖርታንት ሃይላይት የማደርገው ነገር አንደኛው ፒቪ የምለው ፓርትነርሺፕ በጣም በቃ አንድ ሰው ጤነኛ ከሆነ እኔ ያደርጋለሁ እኔ ይችላልው ብሎ ልክ እንደ ራሱ እንደ ፓወር ሬንጀር ሁሉ ነገር አድራጊና ፈጣሪ ሊሆን ሲሞክር ይቸገራል ኢቭን በሰውነታችን ላይ ያለው የብልቶች ግጥጥም ነው አይደለም አካልም ያደርገው አንዱ እኔ ብቻዬን ብሎ ቢል ብቻውን ይቀራል ወይንም ይሞታል ነው የሚለው መጽሐፍ ቅዱስ እና የሰማይ አምላክ ያከናውንልናል እኛም ካንተ ጋራ ተነስተን አብረን እንሰራለን አሉ ፓርትነርስ በጣም እንዲያውም ብቁና ጤነኛ የሚያደርገው አንድን ሰው በቲም የሚያምን ከሆነ የቲም ስፒሪት ያለው ከሆነ አብሮ መስራትን አሁን እናንተ ሁለት ናችሁ ቆም ካንድ ሁለት ይሻላል ይላል እግዚአብሔር ቃልና together everyone accomplish more ይላል ቲም ራሱን አብሪቬት ብናደርገው together everyone accomplish more ይሄ ቲም ስፒሪት ካለ በጣም አብሮ መስራት ይቻላል አንደኛ ዜና ምዕራፍ 12 ላይ የሆኑ ሰዎች መጡ ወደ ዳዊት እና በሰላም ነው የመጣችሁት አላቸው አዎ በሰላም ነው እግዚአብሔር ካንተ ጋር ነው እኛም ካንተ ጋር ነን አሉት እና ሾማቸው ይላል እነዛ ሃያላኖች ናቸው ዳዊት ታላቅ ሰራዊት እስከሚሆን ድረስ ረዱት ይላል አቲም ውሃ ሲጠማ ፍልስጤም መንደርን ሄደው ቀደው ውሃ መጡለት ይላል ቲም ስፒሪት ስላለው እሱ ውሃውን አፈሰሰው እነዚህ ሰዎች በራሳቸው ነፍስ ተወራርደው ነው ስለዚህ የቲም ስፒሪት ያንዱ ብቻ አይደለም የሚሰሚቻል አብሮ መስራት አብሮ መሄድ አብሮ ማድረግ አብሮ መወሰን አብሮ መነጋገር እና ጤነኛ የሚባለው ሰው ወይንም በአመራር ደረጃ ላይ ተቀመጠ ቲም ቢልድ ማድረግ አለበት በቲሙ ማመን አለበት እና የመጨረሻው ስድስተኛው ፒ የምለው
እነዚህ አሁን እንላችሁ ፓርትነሮች ባይሆኑ ኖሮ አብሮት የሚሰሩት ሰዎች ባይኖሩ ኖሮ ጦቢያና ሰንበላጣሉ there is pressure always በቃ ከነሱ ፕሮቴክት መደረግ አለበት ይሄ ሰው መጠበቅ አለበት ስለ ኢየሩሳሌም መልካምን ነገር የሚሻሰው በመጣና በሰሙ ጊዜ በጣም ተበሳጩ ይላል ግን እንዲህ አይነት ቲም ስለፈጠረ ስራው ተሰርቶ ቁጥሩ ተሰርቶ እስከሚያልቅ ድረስ ሆነ ማለት ነው ስለዚህ አንድን ሰው ብቁ የሚያደርገው ነገር ያወቀ መምጣት ሁሉ ጊዜ እኛ በቪሪያ ያው እንግዲህ ቪሪያ ውስጥ እንገባለን ስላችሁኛል ሰዓት ገቡ ልግባኔ ቪሪያ ማናት ይየሩ ነው ተልካችሁ አይደለም እንመጣለን God is looking for a fat people ብለን እንደዚህ አንድ ሴሚናር ሲሰጥ fat people ማንኔን አይደለም ብላችኋለሁ God is looking for fat abbreviation አለው faithful available teachable አንድን መሪ ጤነኛና ብቁ የሚያደርገው ነገር እነዚህ ሶስት ነገሮች ናቸው ብለን ስለምናምን በጣም ታማኝ መሆን አለበት ለእግዚአብሔር ታማኝ አብሮት ለሚሰራው ታማኝ ለሚያገለግለው ህዝብ ታማኝ እንደገና ደግሞ አቬላቢሊቲው እግዚአብሔር አቬላብል ስለሆነልን አለም ጊዜ ወደ እግዚአብሔር የምንሮጠው ወደ እግዚአብሔር የምንሄደው አንድ መሪ ራሱን ከሰዋርቆ ከህዝቡርቆ አልነካ ባይ ሆኖ በፊት ወረገብቶ በጓላ ወር የሚወጣ ከሆነና I am so busy ብሎ የሚል ከሆነ ስለዚህ እዛ ጋር ምንድነው የምሰራው መመራ ከሆነ መመክር ከሆነ ማስተምር ከሆነ አቬላቢሊቲው ለእግዚአብሔርና ለሰውም እንደዛ መሆን አለበት ብያምናለሁና ግን የመጨረሻው ወሳኙ ነገር ኮምፒተንት የሚያደርገው ቲቸብል ስፒሪት ካለው ነው ኤዱኬሽን ወይን መማር በዲግሪ የሚያልቅ አይደለም ብዙ ዲዲዎች ብናደርግና ዶክተር ፒኤችዲ ምናም ተባብለን ብንል አንድ ጊዜ አስተማሪ ቲንዴል ዩኒቨርሲቲ ነው የተማርኩትና nobody is an educator in the kingdom of god አለች በእግዚአብሔር መንግስት በሴኩላሩ ወርልድ ካልተማረ አያስተምሩ ሁሉ ጊዜ ራስዎን አፕግሬድ ማድረግ አለበት በተለይ ሁሉ ጊዜ ሌሎችን ወደ አንድ ደረጃ ላይ አደርሳለሁ የሚል ሰው ቲቸብል ስፒሪት ሊኖር ያስፈልጋል አውቅ ያለው ጭርሽ ያለው ምንም ነገር አያስፈልገኝም ምን ያላወቁት ነገር አለ የሚል ከሆነ ቲቸብል ስፒሪት የለም ስለዚህ ኮምፒተንስ የሚመጣው ብቃት የሚመጣው ሁሉ ጊዜ በመማር ሁሉ ጊዜ በማንበብ ሁሉ ጊዜ ኦብዘርቨንት በመሆንና ከትንሹም ከትልቁም ሁሉ ጊዜ ለመማር ስንፈልግ ኮምፒተንስ ይኖራል ግን ኮምፒተንሲ ደግሞ ብቁና ጤነኛ የሚለው ነው የጠየቃችሁኝና ምን ይላሉ የሊደርሺፕ አስተማሪዎች your skill can take you there but it's your character that keeps you there ይላሉ ስኪላችን ችሎታችን ወቀታችን ወደ ላይ ያወጣናል ያሾመናል ማረግ ያሰጠናል PhD ምናምን ሁሉ ያስገኘናል it is my character በቃ ያ ባህሪ የሚባለው ካራክተር የሚባለው ነገር ነው እዛ የሚጠብቀኝና የሚያቆመኝ ካለዛ ያውቀቴ ያችሎቴ ያማረጌ ከካራክተር ጉድለት የተነሳ ጤንነት ጤነኛ ካለመሆን የተነሳ የባህሪ ማለት ነው ወደታች ከሰክሰኛል ያወርደኛልና ሁለቱ በጣም ኢምፖርታንት ነው ድንቅ ነው እንግዲህፋ ተደርጎ ነው ማብራሪያ የሰጠበትና ያው ብቁና ጤናማ መሪዎች ለመሆን እንግዲህ እነዚህን ስቴፖች መጠበቅ መከተል እንደዛ ወደዛ ያደርሰናል ማለት ነው ፓስተር በደንብ አርገን ያብራራ አሁን ቀጥላለን አሁንም ኢቫ ሰንበታችን እንደቀጠለ ነው ተመልካቾቻችን ጥቂት ራፍት ወስደን እንመለሳለን የተወደዳችሁ ተመልካቾቻችን ኢቫ ሰንበት ፕሮግራማችን ነው እየተከታተላችሁ የምትገኙት የእንግዳ ሰዓታችን ላይ ነው የምንገኘው የዛሬ እንግዳችን ፓስተር ሚካኤል ተፈራ ከሱ ጋር ድንቅ ቆይታ ያደረገን ነው የምንገኘው ስለ መሪነት እየተነጋገርን ነው እንግዲህ ፓስተርዬ መግቢያችን ላይም ደጋግመን እንዳነሳ ነው ስለ ቪሪያ ስንናገር ነበርና እስኪ ቪሪያ ማናት የሚለውን ለተመልካቾቻችን አሁን ብናደርሳይ ጥሩ አይደል በጣም እኔ ድሮ ማቃት 22 አካባቢ አራተኛ ፎቅ ላይ እዛ ብዙ ተማሪዎች እንዳሉ ነው ማቀውና አሁን ደግሞ ያራሻው ለውጥ እንዳለ እየሰማው ስለሆነ እስኪ ቪሪያ ለምን አልክልኛል ሰዎች ጥሩ ጥያቄ ነው እንላለን አለም ሲከብደን አንዳንድ ሲከብደን እንዴ ጥሩ ጥያቄ ነው የምትሉት አዎ ጥያቄ ነው ማይ ተወደደልን ነበር የሚመስለኝ ለመተንፈስ ይረዳናል አዎ ቪሪያ የመጽሐፍ ቅዱስ ላይ ያለ ቃል ነውና ነቪሪያ ሰዎች ይላል ነቪሪያ ሰዎች በጣም ሰፊ ልብ አላቸው ይላል
በሁለተኛ ደረጃ ደግሞ ነገሩ እንደዚህ ሆነነ ብለው ይመረምራሉ። ዝም ብለው ያገኙትን ነገር አይደለም የሚወስዱት ነው ወይ ብለው እርግጠኛ መሆን ይፈልጋሉ። በሶስተኛ ደረጃ ደግሞ የሆነውና ትክክለኛ የሆነውን ነገር ደግሞ ይቀበላሉ ማለት ነው። ሪጀክት ለማድረግ ሳይሆን የሚመረምሩት ለመቀበል ነው። እና ሁልጊዜ እንደዛ አይነት ነገር በዛ አይነት መንፈስ የተሞሉ ተማሪዎችን ማፍራት ነው እኛ የምንፈልገው አላለም። ልባቸው ሰፊ ሆኖ not only theoretical የሆነ information ብቻ ይዘው የሚሄዱ ሳይሆን እንዲህ ነው ወይ ብለው የሊደርሺፕን ኳሊቲ አውቀው ያንን መሆን አለብኝ በቃ ብቁ መሆን አለብኝ ጤነኛ መሆን አለብኝ ብለው እንዲሉ በጣም ኢንከሬጅ እናደርጋለን። ብዙ ጊዜ እንዲያውም ለወረቀቱ አትሩጡ ለውቀቱ ውቀቱን ከያዛችሁት ወረቀቱ የሚያረጋግጠው የማወቃችሁን ማረጋገጫ ነው። እና አንዳንድ ጊዜ ሰዎች ምን ወረቀት ሰጣላችሁ ወይ ይላሉ ይደውሉና አይ ወረቀት አንሰጥም ለተማሩ ነው ወረቀት እንሰጣው እንላለንና ስለዚህ በሪያ አንድ ጊዜ ፍቅር ወንጌል አንድ የመሪነት ሴሚናር እንዲሰጥ የውጭ ሀገር ዜጋ ጋበዝኩትና መጣ እና መሪው ተሰብስበን ምንድነው ቪዥናችሁ እስቲ ንገሩኝ ብሎ አለ። ጋባዡም እኔም በሆን በጣም ቸኩዬ ነው እጄን ያወጣሁት ለመመለስ ፈልጌና ሲጠይቀን ምንድነው እሺ ባንተ ውስጥ ያለው ቪዥን ምንድነው አለኝ። ፋብሪካ ነው አልኩት። ዋው what kind of factory is it አለኝ ማለት ነው። ምን አይነት ፋብሪካ ነው አለኝ። የመሪዎች ፋብሪካ አልኩኝ። እና በጊዜው ያንን ስናገር አመኘበት ነው የተናገርኩት። ነገር ግን ያ ፋብሪካ ደግሞ እንዴት ነው የሚያመርተው ወይንም ደግሞ ያ ፋብሪካ የሚሆነው እንዴት ነው የሚለው ነገር ይሄንን ሊደርሺፕ ኢንስቲትዩት ወይንም ሊደርሺፕ ትምህርት ቤት ስንጀምር ከዚህ ውስጥ ተጨምቀው የሚወጡት ሰዎች ጥሩ መሪዎች ይሆናሉ ማለት ነው። ስለዚህ ትምህርት ቤቱ የመሪዎች ፋብሪካ ይሆነ ነው ማለት ነው። እና በጣም ፎከስ እናረጋለን። በጣም ክሬዲቢሊቲ ያላቸው አስተማሪዎችን እንፈልጋለን። ኢቭን ቁጭ ብለን ሁሉ ጊዜ እንወስዳለን አላለም። እንደው እነዚህ ሰዎች በጣም ዲግሪ ያላቸው ሊሆኑ ይችላሉ፣ ችሎታ ያላቸው ሊሆኑ ይችላሉ። በእርግጥ ግን do they really mean it? በቃ መሪዎችን ለማፍራት ትልቅ ፓሽን አላቸው ወይ? በቃ ከዚህ ውስጥ የሚወጡ መሪዎች በአገር ደረጃ እንበለው በወረዳ ደረጃ እንበለው በቤተክርስቲያን ደረጃ እንበለው ጤነኛ ሆነው ብቃት ኖሯቸው ያወቁትንና ያገኙትን ነገር ሄደው ማስተላለፍ የሚችሉና መሪዎችን የሚያፈሩ ናቸው ወይ የሚለውን ነገር በጣም ለማወቅ እንሞክራለን። እንደው እግዚአብሔር በረዳን መጠን ምክንያቱም ሁላችንም ብዙ ኢንፎርሜሽን አለ መጽሐፍም አንብበን ብዙ ኢንፎርሜሽን ነው ወቀቱንም ይዘን ብዙ ኢንፎርሜሽን እና አይ ጊቭ ዩ ዘ ኢንፎርሜሽን ኢንፎርሜሽኑ ሰጥቼ በቃ ሄድ ኖሌጅ ሆኖ ይሄዳል። ስለዚህ በአገራችን ላይ ያለውን የአመራር ነገር ለመለወጥ ኮራፕሽን እንላለን ኮራፕሽንን ለማጥፋት በየመስሪያ ቤቱ ገብተን በጣም ቢሮክራሲ እንዳይኖር ለማድረግ ምክንያቱም everything rises and falls because of leadership ነው የሚባለው። የመውደቅም የመነሳትም ነገር ከመሪዎች ነው የሚመጣ ከኛ ነው የሚመጣ። ስለዚህ ምን ይላሉ እንዲያውም the church will never go beyond the leader ይላሉ። ቤተክርስቲያን ከመሪው ባሻገር አታድግም ይላሉ። ለምን 12 አይሆኑ ንግዳ ኢየሱስ ክርስቶስ 12ቱን ደቀ መዝሙር እነሱ ላይ እንዲያውም ብዙ ጊዜ የምናገረው ይሄንን ነው እንኳን ጠየቃችሁ ለምንድን ነው ጌታ ኢየሱስ ክርስቶስ ጠያቂዎች ተጠያቂዎች ብትሆኑ እና ብትጠይቃችሁ ለምንድን ነው ጌታ ኢየሱስ ክርስቶስ 3 አመት እዚህ ምድር ላይ የቆመው 3 አመት ተኩል ለመሰቀል ለመሞት ከመሞት ለመነሳት 3 ቀን የፈጀበት የቆየው ግን 3 አመት ተኩል ነው። ምክንያቱም እነሱን የሚመስሉ ዲሳይፕሎች ለማፍራት ነው። ተልእኮዬን ፈጽሜ አባት ሆይ አከበርኩሃል በምድር የሰጠኝን ተልእኮ። ስለዚህ በዚህ በምድር ላይ ከነበረበት ጊዜና በነበረበት ቆይታ አጋንንት አስወጥቷል፣ ብዙዎችን ፈውሷል፣ ታምራት አድርጓል፣ አስተምሯል። ግን ኢንቴንሽናል ሆኖ እነዚህ ሰዎች ላይ 3 years and half ልክ አገልግሎቱን ሲጨርስ በዚህ ምድር ላይ ያለው go to the world አላቸው። ሂዱ ወንጌልን ስበኩ ደቀ መዝሙራን። ለዚህ ፐርፐዝ ነው እኮ ከእናንተ ጋር የቆየሁት፣ እናንተን እኮ ልተካ ነው፣ መሪዎችን ላፈራ ነው፣ ዓለምን የሚያክል ነገር ልሰጣችሁ ነው ብሎ ነው። ስለዚህ የቤተክርስቲያን መሪ ልሁን ፓስተር ልሁን የሚተኩ ሰዎች እያፈራሁኝ ኢንቴንሽናል እየሆንኩኝ ነው ወይ? በእርግጥ መሪዎችን እያፈራን ነው ወይ?
እና የሚተካሰው ለዚህ ነው አሪያ ጳውሎስ ጢሞቴዎስን እኔ አንተን በአንተ ላይ ብዙ ኢንቨስት አድርጌያለሁ ትምርቴን አስተምሬያለሁ አካሄዴን አሳይቻለሁ አንተ ደግሞ ለታመኑ ሰዎች አደራሰጥ ኮንቲኒዩስ ያለው ነው ብቁና ጤነኛ መሪ የሆነ ሰው በቃ እየተካ የሚሄድ መሆን አለበት ማለት ነውና አይ ቲንክ በሪያ እንደዛ አይነት ሰዎችን እንድናፈራ ብቁና ጤነኛ የሆኑ ሰዎች እንዲወጡባት በጣም እየጣረን እየፈለግን ነው እንዳልከው ወደ we are moving ወደ አያት እየሄድን ነው አዎ ያረሻም ለውጣለ ማለት ነው መልካም ጥሩ ጊዜ ያሳለፈን ነው ፓስተር እንደው አሁን ካነሳው ሐሳብ ላይ ምንድነው ይመጣልኝ ስፒሪቹዋል ሊደር አለ ቸርች ላይ ፓስተር ሆኖ የሚመሩ አሉ ከዚያ ደግሞ የሀገር መሪ አለ እንደው እኔ ማንሳት የፈለኩት አሁን በቸርች ውስጥ ያሉ መሪዎች እንደ ጸጋ ተቀብለውት ነው ወይስ በስኪል ያመጡት የሚችሉት ነው በሴኩላሩ ዓለም ስንመጣ ኢኔት ነው ወይስ ይሄኛውንም በተመሳሳይ ሁኔታ በስኪል ያገኙት ይችላሉ ሊደርሺፕ ጥሩ ያመራር ችሎታ እና እውቀት አለሽ ማለት ነው እንደጠየቀኝ አዎ የተማርኩት ሊደርሺፕ ነው እኔ ማስተርስ አዎ ኦኬ ስለዚህ በጣም ኃይለኛ ዲቤት የሚፈጥር are leaders are born or made የሚል ትልቅ ዳያሎግ የሚፈጠር ጥያቄ ነው የጠየቀችው በመሪዎች ተከብበለው ይልኩኝ ነው እንዴ አሁን አሁን leaders are born ብዬ ካልኩኝ አንደኛው ካታጎሪ ውስጥ ልገባ ነው leaders are made ደግሞ ብዬ ካልኩኝ ሌላ ካታጎሪ ውስጥ ልገባ ነው እና ይሄንን ጥያቄ ሊመጣ እንደሚችል በመረዳት ባላንስ አድርጌ ለመለስ ልሞክር more of እንትኑ ይሄ spirituality ላይ ስንመጣ እንትን ነው ይሄ ጸጋ ነው ብለው ያምናሉ ምክንያቱም የፓስተር ያለ ጸጋ አለ አይደል የነቢያት አለ ሌሎች ልጆችም እንደ ጸጋ ይተቀመጡ አሉ አይደል ስለዚህ አሁን እሱን ስናይ መሪነትስ ወደሚለው እንመጣለን እሱን ነው በደንብ አተኩረን እንድትመልስልኝ ይፈልጋል ተናንትና ያልኳችሁ ቦታ ላይ በዚህ በሊደርሺፕ ሴሚናር ሰጥ ነበርና ጥሩ ጥሩ ተቀመኛውን ሪቫይዝ ማድረግ ይችላል ማለት ነውና ይሄ ሊደርሺፕ ፎርሜሽን በሚለው ሊደርሺፕ ፎርሜሽን በሚለው መልስ ሲሰጥ በአራት አይነት ፎርም ይመጣል አልኳቸው በአራት አይነት ፎርም የሚመጣው አፖይንትድ ሊደርስ የሚባሉ አሉ ኮል አለ ጥሪ አለ አሁን እንዳልሽው እንደገና ደግሞ አምቢሺየስ ሊደርሺፕ የሚባል አለ እና ካሪየር አለ በአራቱም አመራር ደረጃ መሪዎች ይመጣሉ ለምሳሌ አፖይንትድ ሲሆን መሪ የሆኑ በአገር ደረጃ መሪ የሆኑ ይሾማሉ በቤተ ክርስቲያን ደረጃ መሪ የሆኑ ይሾማሉ በሰፈር ደረጃ በወረዳ ደረጃ ይሾማሉ አፖይንትድ ሆኖ ያ ሰው ቦታውን ይዟል አፖይንትድ እንዴት ተቀመጥክ ይባል እንዴት ተሾመህ ነው ይላል ግን የተሾሙ ሰዎች ሁሉ እነተኛና ተከክለኛ መሪዎች ናቸው ወይ ነው question ነው ምክንያቱም ሰው በውርስም እኮ ይሾማል እኔ አባት ነኝ ለልጄ ሾሜሃለሁ የዚህ ካምፓኒ ባለቤት አድርጌሃለሁ የዚህ ካምፓኒ ጀነራል ማናጀር አድርጌሃለሁ የኔ ልጅ ስለሆነ ከኔ ስለወጣ የወንድሜ ዘመዴ ስለሆነ ሾመዋለሁ የእንትን ሲባል ሰምታችኋል የባለቤቱ ዘመድ እኮ ነው ዘጋራ የተቀመጠው ግን ምንም አይችልም ይባላል ግን ቦታውን ይዟል ስለዚህ ይዛ ፖይንት ስለዚህ ቦታውን ያዙ ሁሉ በጣም በጣም ኢንትረስቲንግ ኳስቸን ነው የጠየቀኝ ቦታውን ያዙ ሁሉ አፖይንትድ የሆኑ ሁሉ መሪዎች ናቸው ወይ አያችሁ ስለዚህ እንደገና ደግሞ በትክክለኛ አይነት መልኩ ችሎታ ኖሯቸው ጸጋ ኖሯቸው እውቀት ኖሯቸው ደግሞ አፖይንትድ የሚሆኑ አሉ የሚሾሙ አሉ ሁለተኞቹ ግን ጥሪ ያላቸው ጸጋ ያላቸው እግዚአብሔር ቀብቷቸዋል እግዚአብሔር በውስጣቸው አስቀምጧል ሌላ ሰው ሁሉ ሪጀክት ቢያደርጋቸው ኢንክሉዲንግ ሳሙኤል በቃ ሌላ ሰው የለም እንዴ ብሎ 7 ነው 8 ጊዜ ነው ተሳሳተው አይደለም መስለውት ግን ኖ ኖ ኖ ኖ እዚህ ጋር ጥሪ ያለው ሰው ገና አልመጣም አለ ልክ ዳዊት ሲመጣ እግዚአብሔር እሱ ነውና ተነስተህ ቀባው አለ ኢትስ ኮ በቦታው እንኳን ሳትኖሩ የእግዚአብሔር ጸጋና የእግዚአብሔር ጥሪ ካላችሁ ከተደበቃችሁበት አውጥቶ እግዚአብሔር በቦታው ያስቀምጣችኋል እንደ ልቤ ብሎ የሚሆንልኝ ማለት ነው ስለዚህ የጥሪ ጉዳይ ከእግዚአብሔር ኦርዴንድ የተደረገ እኔ ሁለቱንም አይነት አመለካከት ደግፋለሁ ብዬ ማምለው ኤርሚያስ ገና በማህፀን ሳትሰራ ዩ አር ፕሮፌት አለ
ገና ሳትጓደድ ቤተሰብህ እንኳን ሳያውቅ ብሎ እግዚአብሔር አንኖይንትድ አርጎ አፖይንትድ አርጎ ጥሪ በዛ ሰው እና ብላቴ ኢቭን እሱ እንኳን እኔ ብላቴና ነኝ ይላል ኮል ነው ሙሴ እኔ መናገር አልችልም ይላል ኢትስ ኤ ኮል እግዚአብሔር ጥሪ ነው ያለ ግን አደገኛው ሶስተኛ ሰዎች አሉ ቦርድ ነው ብትሏቸው ሜድ ነው ብትሏቸው ሁሉ ነው እንደላሉ አምቢሽስ ሰዎች ናቸው በቃ እኔ ነኝ ነኝ አንተ አልከኝም አላልከኝም ስለዚህ በግላቸው በፍላጎታቸው ሰልፍ ፕሮሞት አድርገው እኔ ፓስተር ነኝ እኔ ሐዋርያ ነኝ እኔ ነብይ ነኝ ብዬ ልል ይችላል ለምን ፍላጎቱ አለ ሌላው ሲያደርጋው ያምረኛል ሌላው ሲያደርጋው ፈልጋለሁ በመጽሐፍ ቅዱስ ላይ አዶንያስ ነገሰ በሉ ብሎ አዋጅ አሳውጇል ኢት ኢዝ አምቢሽን ራይት አቤሰሎም መጨረሻ ላይ ታንቆሞት እንጂ አባቱን አሳጥቶ ቦታውን ሊወስድ ኢትስ አምቢሽን ስለዚህ አምቢሽስ የሆኑ ሰዎች አሉ እነዚህን ሰዎች በጣም ቦርን ሜድ ብለን ስንል ለመለየት ሁሉ መቻል አለብን ማለት ሌሎቹ ደግሞ በስልጣን ደረጃ ላይ ያሉ በትምህርታቸው በዲግሪያቸው በእውቀታቸው በትክክለኛ ትምህርትና ዛፊልድ ላይ ጊዜያቸውን ሰጥተው በደንብ እንደሚገባ እውቀትን አክሚሌት አድርገው ኮምፒተንት ሆነው አዘ ካሪየር አዘ ስራ ያመለክታሉ ቦታቸው ላይ ይቀመጣሉ ያንን ዶክተር ኢንጂነርስ ይሆኑ ይሄዳሉ ስለዚህ they are leaders ባላት ደረጃ ላይ ተጽዕኖ ያመጣሉ ስለዚህ ወደ መንፈሳዊው ስንመጣ የሚያስታርቅልኝ የጠየቅሽኝ ጥያቄ የሚያስታርቅልኝ they are born but they have to be made የተወለደም ቢሆን ከልጅነቱ በውስጡ እንደው የነበረ ነገርም ቢሆን ማሳደግ አለበት ማወቅ አለበት ኮምፒተንት መሆን አለበት የተቀባው ነኝ በቃ እኔ ከልጅነት ጀምሮ ብሎ ያለውቀት መሄድ የለበትም ምክንያቱም መጽሐፍ ቅዱስም ያስተምረን በቃ ብልህ ሁሉም በውቀት ይሰራል ነው የሚለው ማወቃችን የበለጠ ሻርፕ እንድንሆን ነው ሐዋርያ ጳውሎስ ዘመኑን ሁሉ ባክ ብራናውን አምጣልኝ ክረምት ሳይመጣ በፊት መጽሐፉን አምጣልኝ ኢዝ ቦርን ባት ኢዝ ሜድ ራሱን ያሰለጠነ ያስተማረ እስከ ህይወቱ መጨረሻ ድረስ እየተማረ ሄደ ነውና ሁለቱም ያስከዳል በመንፈሳዊ ደረጃም ይሁን በሴኩላርም ደረጃ እንኳን ክርስቲያናም ድርና ሞላ እግዚአብሔር አይደለም እና እግዚአብሔርን ሰው እንቢበለው ባንታልም መራ ይበለው እንጂ ምድርና ሞላ ሁሉ እግዚአብሔር ስለሆነች እግዚአብሔር ደግሞ ትክክለኛ መሪዎችን ከአዳም ጀምሮ ግዛት አስተዳድራት ብሎ በሰው ልጅ ውስጥ ይሄን ዶሚኒየን ፋክተር አስቀምጧል ድንቅ ነው በጣም ስለ ሊደርሺፕ ምንም ወቀት የሌለው ሰው ራሱ ቢሆን ያው ቤዝ ነው የምትሰጠው ፓስተር ስታወራ ራሱ ደስ ይላል ጌታ ኢየሱስ ይባርክ በጣም ጥሩ ቆይታ ያደረግን ነው እኔም እዚሁ መሪ ልሆን ነው መሰለኝ ትምህርቶች እየወሰድኩኝ ነው ደስ ይላል ፓስተር አሁን ማነሳው እንግዲህ በአገርም ደረጃ በተቋምም ደረጃ ትልልቅ አውቶችና ረብሻዎች ብዙ ነገሮች ይፈጠራሉ መበላሸቶችና ለእንደዚህ አይነት ቀውሶች መንስኤው ወይ ምክንያት ተብሎ መሪን ማንሳት ይችላል መሪ ነው እንደዚህ ለዚህ ሀገር ምክንያት እንዲመሆኑ መሪ ነው ለዚህ ተቋም ምክንያት እንደዚህ መሆኑ መሪ ነው ማለት ይችላል ምክንያቱም መሪ ብዙ ኃላፊነት አለበት ለተቋሙ ለሀገር የሀገር ደግሞ ችግር ውስጥ ከገባ ያ ተቋም ችግር ውስጥ ከገባ ተጠያቂው መሪ ነው ተብሎ ነው የሚታሰበውና ዳይሬክት ከመሪ ጋር የሚያያዝ ነው ይሄ ጥያቄ መሪ ላይ የሚጠቆም መጠቆም እንችላለን የሚለው እንደዚህ ብንልብስ መሪ ኃላፊነት አለው ብዙ ከተሰጠው ብዙ ይጠበቅበታል እና እኔ በቤተክርስቲያን ውስጥ ይሁን በቤሪያ ውስጥ ይሁን በቤቴ ይሁን መሪ ነኝ ብዬ ካልኩኝ በመሪነት ደረጃ ላይ የሚያስጠይቀኝ ነገሮች ሁሉ አሉ እና እኔን አይመለከተኝም ብዬ ማለት አልችልም ግን አሴም ታይም ደግሞ ኤአርኤ የምለው ነገር አለ ኤአርኤ እግዚአብሔር አውቶሪቲን ይሰጣል አገር አውቶሪቲን ይሰጣል ቤተክርስቲያን አውቶሪቲን ይሰጣል ሰዎች ህዝብ አውቶሪቲን ይሰጣል በቃ ያ የተሰጠኝ ስልጣን abuse disuse misuse እንዳረጋው አይደለም እንደፈለኩኝ እንዳረጋው ወይንም ደሞ እንደ ኤሊ ሳልተቀምበት እንድቀር ዘመኔ ዝም ብሎ እንዲባክን አይደለም ወይንም ደሞ እንደ አሮን ሰዎችን ማስደስትበት አይደለም አሮን በውታው ላይ ያደረው ብሎት ሲሄድ ወደ ተራራ እዚ ጋር አጥጃ ሰራ እና ቦታው ላይ የተቀመጡ ሰዎች ኃላፊነት አላቸው ሲመጣ ምንድነው ያለው እኔ እኮ አይደለም ህዝቡ ነው አይገርምም ማለት ነው
حزبو من አረጋ እንደዚህ ለምን ታረጋለ ሲለው እነ حزبو በቃ ሙሴና አናቅም ወይንም ረፈደ ብለው ያላቸውን ወርቅ ሰጡኝ ሚገርም ነገር ነው ልክ ወርቁን ሶረውረው በቃ እሳት ሆነ ከዛ ጥጃው ነው ብሎ ሙሴን ትንሽ ሊሰብከው ነው ይፈልገው እንዲያውና እሱ persuaded ሆኖ ተወስዶበታል በዛ ነገር ላይ ግን መሪ ሆኖ ነው የተቀመጠው መሪ ሆነን if we like to please people ይላሉ እንዲያውም የሊደርሺፕ አስተማሪዎች ሰዎችን ማስደሰት የምትፈልግ ከሆነ መሪነትን ትተ አይስክሪም ሽት ይላሉ አይሆንም ሰውን ላስደስት ብዬ ልምራ ብዬ አይሆንም ምክንያቱም አሁን ሰው ትልቅ ሰዎችም ትልቅ ፋክተር አላቸው ለለው መሪዎች አይደለም ሙሴ ወደፊት ይላቸዋል መሪው ደሞ ተመሪዎቹ ደሞ ነቆሬ ደሞ ምን ነው ወደ ግብጽ بنመለስ እዛ ሽንኩርት የለም ወይ እንደው በቃ መንገል ላይ ልታስቀረን አይደለም ወይ ብለው ይጮሁ ስለዚህ ሁለቱም ጋራ አለ መሪ ወደፊት ሲል ይሄኛው ደሞ ወደ ኋላ point out ለማድረግ በጣም ቀላል I can point out ግን point out ሳረግ ደሞ ብዙ ነገር ደሞ ደራሴ የሚያረ እነዚህ ጣቶቼ እኔንም ያሳዩኛል ስለዚህ የትኛውን ቦታ ላይ እንሆን ከቤቴ ጀምሮ ነው ብለው ከቤቴ ጀምሮ ባልና ሚስት እንኳን ሲጣሉ አንተን አይደለም ካዳም የጀመረ እኮ እና አንተ የሰጠኝ ብለዋል እግዚአብሔርን አውቀ አንተ የሰጠኝ እኮ ነው እኔ የለውበትም አንተ መጀመሪያ አስተካክላ ሰጠኝም ነበር እንዴ ሜስ መጣጣ ሄዋን ደሞ ባቡ ስለዚህ ሁሉ ግዜ ብሌሚንግ ጌም ካደረግን ወደ ሶሉሽን አልመጣ let me take responsibility for myself እኔ ምንድነው ላደርግ የሚገባኝ change begin within me ከራሴ ነው የሚጀምረውና አይ ካን ሜክ ሚስቴክስ ግን ሃው ካን አይ ኮሬክት ኢት ብለም እናስብ ለምንድን ለክ አውቶሪቲ እንዳልኳችሁ there is responsibility ARAB ያጫውሉ ኃላፊነት የተሰጠኝ ስልጣን የተሰጠኝ ለኃላፊነት ለሹመት አይደለም ለሽልማት አይደለም እንደፈለኩኝ ልጠቀምበት ወይንም ልታይበት ወይንም ደሞ ጉቦኛ ልሆንበት አይደለም ግን የተሰጠኝ ኃላፊነት አለ responsibility አለ እና በመጨረሻ ቀን የመጨረሻው ኤ አካውንታቢሊቲ ነው ሰዎች ይጠይቁኛል ቤቴ ባለቤቴ ሚስቴ ትጠይቀኛለች ልጆቼ ይጠይቁኛል አብሬያቸው መሰራቸው ሰዎች ይጠይቁኛል ከሁሉ በላይ ግን እግዚአብሔር ይጠይቃል በቃ የሰጠሁን ነው ታደረኩ አይ አንዷን የሰጠኝን ቀበርኳት መልስ እዛ ላይ ምን ሰጥበት ነገር አለ አልቲሜትሊ የምናደርገው ነገር ሁሉ በመሪነት ደረጃ ለሌሎች የሚጠቅም ነው ወይ በየሳስብ እና ምናስብ ከሆነ ሁላችንም ማላፊነት እንወስዳለን ግን ኦፍ ኮርስ በመሪነት ደረጃ የተቀመጡን ሰዎች በእያንዳንዱ ሴክሽን ኃላፊነት አለብን ለምንድን ለመቅረጽ ለማስተካከል ለመቀመጥ ለመጸለይ በቃ ብዙዎቹ የሚያደርጉት ነገር ሲጠፋቸው እነዩ ሳፍጥ ህዝቡ እንደፈለገ ይሁን ወይንም ራሱ መንገድ ይፈልጋል አሉ። አቅማቸውን አውቀው አይኖቻችን ባንተ ላይ እናደርጋለን። ከዚህ ከመጣብን ነገር እንዴት እንድናለን? እንግዲህ እንደመሬ እንደዚህ እንድቃትት ወይንም እንደዚህ ወደ እግዚአብሔር እንድጮህ ግድ አለብኝ። ምክንያቱም እግዚአብሔር መጀመሪያ የሚጠይቀው እኔ ነው ከዛ በኋላ ያሉት ደግሞ ይጠይቃልና ግን ሌላው ሁሉ እኔ አልጠየቅም መሪው ነው ብሎ እንዳይል ባላንስ ዲዮን አውትልክ እንዲኖር ፈልጌ ነው። ድንቅ ነው እንግዲህ ጥሩ ቆይታ ነው ያደረግነው ፓስተር ስለ መሪነት አነሳ በመሪነት እንደገለሰ ብቁ መሪ መሆን እንዴት ይቻላል የሚለውን አገኘን ከዛ ማልፎ ደግሞ ያው መሪነት የሚመጣው በተሰጦ ነው በተፈጥሮ ነው ወይስ በስኪል የሚለውን ጥሩ ጥሩ ምላሾች አግኝተናል ፓስተር ጌታ ይባርክ ለማለት ተወዳለሁ እና ያስነናቸውን ሐሳቦች ወደ ማጠናቀቁ መጥተናል አንተ ደግሞ ታስተላልፈው መልእክት ካለ ስፔሻሊ ደግሞ በተለያየ የመሪነት ቦታ ላይ ላሉት ክላይ ሰዎች በቤተክርስቲያን በቤት ውስጥም ከዛም በተቋማም ደረጃ በአገርም መሪነት ላይ ያሉ ሰዎች መልእክት ካለ መልእክቱን ታስተላልፍ ይሄንን እድል እንሰጣለን እኔ ራሴ ለራሴ የምመክረው ምክር ነው we all can make a mistake questionው ግን እዛ ነገር ላይ የሰራሁት ስተት ላይ ያጠፋሁት እንምለው ወይ ተሳሳትኩ ምን ነው ባላረግ ኖሮ የምለው ነገር ላይ ድዌል ከመአደርግ how can i correct it ቢየብል እንዴት ነው ማረመው እንዴት ነው ማስተካከለው እሺ እዚህ ጋር ስተት አለ ነገር ግን ከዛ ተምሬ እዚህ ጋር ማስተካከለው ነገር አለ ወይ ቢየባስ ብለን ብናስብ ሁላችንም
بقى problem والله problem oriented دانه إنه مثلاً نا problem ولاي بتأم أتذكرن بقى هي ستاتنو ستاتنو هي شجرنو شجرنو هي رهابنو رهابنو أوكي جن أوكي what is the solution لازم من دنا مفتيه من بنادر كترونه نا كل لاتين بتفضل لاتين ستات تساسات قبله بتلني رايتها ويزيجارات تساسات قبتي ديفنسيف هنا لو لا لا مساساتي نو انت نملو انذي كونفليكت لا يمين نسو طياقيوچ አሉ how can you handle this kind of people بيي ماستمراچو ነገሮች አሉና my way or a highway بيي ملك هنا والله ግዜ እኔ ነኝ ተከከለ بيي ملك هنا ምንን ግዜ ማለት ታረም ማለት ነው እንደገና ደግሞ ማመቻምች ከሆነ በጣም ኦቨር ፍሌክሲብል ሆኚ እሱም ደግሞ አይጠቅም ምክንያቱም አንተም ስትጠይቀኝ ልክነህላለሁ እሱም ስትመጣ ልክነህላለሁና የት ጋራ ቋሱን እንደምመጣ አይታወቅም ማለት ነው እና አይ ቲንክ እውነትን በግልጽ እየተነጋገርን ያ ያንን ስተት ብለን የምንለውን ነገር እንዴት ማረም እንችላለን የሚለውን ነገር بنናስብ بنقبابل اني ያልኩት ብቻ ነው ትክክል የሚከሚል ነገር በወጣ አመሪዎችን ወይንም በአመራር ደረጃ ላይ አለን ብለን የምንል ሰዎች ብዙ ተምረን ማለፍ እንችላለን በያስባለሁ እንዴ የመጨረሻ ነገር ግን ምን አለበት ከናንተ ብማር አሁን ኮኒን በጣም ኤክስፐርት አርጋችሁ አስቀምጣችሁ እንዴ ሁላችንም እንደዚህ አይነት ቲቸብል ስፒሪት ቢኖርን ከታዋቂነት አዋቂዎች ብንሆን ብዙ ጊዜ መታወቅ ነው የምንፈልገው በቃ ታዋቂ መሆን ነው የምንፈልገው ግን ከታዋቂነት ይልቅ አዋቂዎች ብንሆን ለማወቅ የምንፈልግ ብንሆን ብዙ ጊዜ እናገራለሁ ከኮምፒቲሽን ይልቅ ኮምፕሊመንት ብንደራረግ አሁን እናንተ ይሄንን ቻንስ ይሄንን ኦፖርቹኒቲ ሰጣችሁኝ ነው የመጣሁትና እግዚአብሔር ይባርካችሁ እና ይሄ ራሱ በጣም ለኔ በጣም ትልቅ እድል ነው ኢቭን እንደዚህ አይነት ኢንተራክሽን እንኳን አድርገን ለምን አንድ ሰው አይሰማውም የሚጠቅም ነገር ነው ብላችሁ አይደለም ማክብራችሁ ይጥራችሁኝ ስለዚህ እግዚአብሔር ይባርካችሁ እቺ ኮምፕሊመንት ብናበዛ በጣም በጣም ትልቅ ነገር ነው ይሄን ስላደረጋችሁ ይሄን ስለሰራችሁ በጣም እግዚአብሔር ይባርካችሁ ብለን ኮምፕሊመንት ብናደርግ ኮምፒቲሽኑ እየጠፋ ይመጣልና ሁላችንም ተቀባብለን ባለን ነገር ዋራማይ ጉዳት የመጨረሻው ሶስተኛ መናገረው እኔ አንተን መሆን አልችልም እኔ እሷ መሆን አልችልም ግን ሁላችንም the best የሆነበትን ነገር እሱን ይዘን በሱ ብናጠበጥብ አይ ቲንክ ዩኒክነሳችንን ይዘን አሳምራን መሄድ እንችላለን ብዬ አስባለሁ እግዚአብሔር ይባርካችሁ ተባረክ ፓስተር እንደው መጨረሻ ላይ ሳላነሳ ማላልፈው እኔ በግሌያዩት ምንድነው ፓስተር በተለያዩ ተቋማት ስልጣናዎችን ይሰጣል ለቤተክርስቲያን መሪዎች ለድርጅቶችም ሊሆን ይችላል እዛ አካባቢ መሪ አለ የተባለበት ቦታ ላይ በመሆኑ ፓስተር አለ ስልጣና ይሰጣልና ይሄ እንደቀጠለ ነው አሁንም እንግዲህ ሰባት ወር ቆይታ በኋላ ወደ ኢትዮጵያ ተመልሳል ካናዳ ነበር እንደቀጠለ ነው አሁንም ማለት ስልጣና እየሰጠ ነው ትላንትና እየሰጠው ነው ብለኝ ነበር እየቀጠለ ነው ወይ ሚለው እንደሆነና የሚፈልጉ ሰዎችም ካሉ በዚያ አጋጣሚ እንዴት ነው ኮንታክት ማድረግ የሚችሉት እኔ በጣም በጣም ታንኪዩ ነው ማለት እናንተ ሰዎች ምክንያቱም አንድ ጊዜ ቲኬ ላይ ተናግሬው ነበር እንደ ጴጥሮስ መረቤና ጥቤ ሊሄድ ነበር አልኩኝ ለምንድን ከዛ ዲያስፖራው ሲመጣ እንዲሚያበረታታ በምን አይነት መንገድ እናግዝ በምን አይነት መንገድ ለሰው እናስተዋውቅል እኛውን ስፖንሰርሺፕ እንሰጣለን ማለት ሰዎች በነፃም እንዲማሩ ሰብሲዲም እንዲያርጉ እናረጋለንና ጅማም ድሬዳዋም አስጎሪ ከሰበት አልፎ እና አሁን እዛ አስጎሪ ሄደን እናስተምረው ለመጥቀም እንጂ ለመጠቀም አይደለም ምንም ይሄ ነው ግን ከዚህ አስተማሪ የላከን እንት በተገኘው አጋጣሚና ሁኔታ ሁሉ መሪዎችን ካሰለጠንን ኤኒ ኤሪያ ኤቭሪ ኤሪያ ለውጥ እናመጣለን ብለን ነው እናስበውና ልክ እንዳልከው አሁንም የጠሩን ሰዎች ሊደርሺፕ ሴሚናር እንሰጣለን እና እንደቀጠለ ነው ስለዚህ በጣም ታንክ ዩ ስክሪኑ ላይ በሚገኘው ስካራሻ በመደወል እንግዲህ ፓስተርን ማግኘት ስንችል መሆኑን በዚህ አጋጣሚ ለመግለጽ እንወዳለን ኢባ ሰንበት እንግዲህ የዛሬ እንግዳችን ፓስተር ሚካኤል
ተፈራ ከሱ ጋር ይሄን የመሰለ ቆይታ አደረግን ስለ መሪነት አወራን ጥሩ ጥሩ ነገሮች አሉት ያንዳንዱ የሚቀራቸው መጽሐፍ ቅዱስ ላይ የሚቀራቸው ሰዎች መሪ መሆናቸው አሁን ያየው ነው ስማቸው ሲጠራ ኦኬ ለካ መሪ ነው በዚህ ፖዚሽን ያለፈው ይልኩኝ ሳስተውል ነበርና በጣም ደስ ብሎኛል ፓስተር ስለመጣ እግዚአብሔር ይባርክ ያንተ የሆነ ነገር በሙሉ የተባረከ ይሁን ለማለት ወዳለሁ ፕሮግራማችን ኢቫ ሰንበት ነው ኢቫ ሰንበት የሚቀጥል ለሚሆነው እንግዳ ሰዓታችን ይስካውኑ ነበር አብራናችሁ ስለቆየን እናመሰግናለን መልካም ጊዜ